ለኦሮሞ ወጭ መምለው ምንድነው እኔ ስለ ስልምና ብዙ መናገር የጀመርኩት ከጎንደር የመጣ ጓደኛን ስላገኘው እኔ ባለውበት 99% ሙስሊም ነው ስለዚህ ማንንም ሰው ደፍሮ ቀና አይልም በመንጫንገቱ ነው ምንለው ጎንደሩስ ግን ያለ የነበረውን ችግር ይሄ ጓደኛዬ ሲነግረኝ ይሄ መለወጥ አለበት ነው ስለዚህ እናንተ ኦሮሞዎች የራሳችሁን መብት ስታስከብሩ የራሳችሁን ማንነት ስታስከብሩ የፖለቲካ ስልጣንን በእጃችሁ ስታስገቡና ያከባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት ኢንፍሉዌንስ ማድረግ ስትጀምሩ ጎንደር ያለው ወን የሃይማኖት ወንድማችሁ ይከበራል ትግራይ ያለው የሃይማኖት ወንድማችሁ ይከበራል እናንተ ኦሮሚያ ውስጥ ደካማ ሆናችሁ ልፍስፍን ሆናችሁ ተከፋፍላችሁ ተዳክማችሁ እናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም እንትናቁት ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ሱ ጅቡቲ ያለው ሁሉም ይናቃል ሃይማኖታችሁ ማስከበር የምትችሉት እንደ ሙስሊም እና እስላም እዛ ከባይ መከበር የምትችሉት ይሄንን ህዝብ ለመከፋፈል አይደለም ያከባቢው ፖለቲካ በብሔር የተከፋፈለ ነው እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው ከተዳከማችሁ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት ላያቢሊቲ ነው የምትሆኑት እንደ ኦሮሞ ከተጠናከራችሁና ያከባቢውን ፖለቲካ ኢንፍሉዌንስ ማድረግ ከቻላችሁ ለሌላውም ኩራት ተገን እንደ ገዳው ዘመን እንደ ራባዶሪው ዘመን ድጋፍ ተገን ልትሆኑ ትችላላችሁ ኦሮሞና ኦሮሞ በተነካ ቁጥር እስልምና ይነካል እስልምና በተነካ ቁጥር ኦሮሞም ይነካል የሚል ያነሳውት አለ ለምሳሌ በዮሐንስና ከዛ በኋላም በቴድሮስ በዮሐንስ በሚልክም የተደረጉ ጦርነቶች ሲታያቸው ዋናው ዓላማ የኦሮሞን ፖለቲካዊና ማህበራዊ ኃይል ሰብሮ አከባቢውን በቁጥጥር ስር ማድረግ ነበር ሆኖም ግን አብዛኛው ኦሮሞ በዛ ጊዜ እስልምና ስለወሰደ ኦሮሞን ለመምታት የግድ እስልምና መምታት ነበረበት እስልምና ለመምታትም የግድ ኦሮሞን መምታት ግዴታ ነበረበት ፌደራሊዝምን ራስን በራስ የመስተዳደር በቋንቋ መጠቀም ማምታት በዛ አከባቢ እስልምና እንዲስፋፋ ሙስሊሞች እንዲጣናከሩ አደረጉ ከዚህ ውስጥ አንዱ ምንድነው ፌደራሊዝም ሲመጣ እንደምታውቁት ብዙ ጊዜ ሙስሊሞች ወደ ንግድ እንጂ ወደ ፖለቲካ አይመጡም ፖለቲካ ወይ አይጠራቸውም እነሱ ሜዳው በራ አንኳኩም ነበር ፌደራሊዝም ሲመጣና ኦሮሞ ራሱን በራሱ ማስተዳደር ሲጀምር ብዙ ሙስሊሞች ወደ ፖለቲካ የገቡት ዛሬ መታውቋቸው እንደነ መኮንን እና ሙክታሮች እዛ ደጁን ሊደርሱ አይችሉም ነበር ኦሮሞ ተጠናክሮ እዛ አካባቢ ባይመጣ ይሄ ስለዚህ የኦሮሞ ህዝብ ትግል ለእስልምና መጠናከር ወሳኝ መሆኑን በተለይ ሌሎች መገንዘብ አለባችሁ በጣም ወሳኝ ነው የኦሮሞ ህዝብ እዛ አካባቢ እስካልተጠናከረ ድረስ ብዙም ነው ሄድ አይቻለም ከዛ በመቀጠል የቋንቋ አብዛኛው ሙስሊም እዛ አካባቢ እንደምታውቁት ኦሮሞ ነው ከዛ የተነሳ የኦሮሞ ማህበረሰብ በራሱ ቋንቋ መማር ሌላውም ሶማሌው ሀረሪው ሌላው በቋንቋ መማር መጀመር በራሱ ቋንቋ ማንበብና መጻፍና መልእክት መለዋወጥ መጀመሩና መቻሉ ሃይማኖቱ በስፋት እንዲስፋፋና ዛሬ መንግስትን ባንቀጠቀጠው ደረጃ እንዲመጣ ያደረገው የኦሮሞ ህዝብ ትግል መሆኑን መገንዘብ አለባችሁ ይሄ ፕሮፓጋንዳ አይደለም ፋክት ነው ምነግራችሁ ስለዚህ ኦሮሞ ባሎናችሁ ወገኖቻችን ማህክ አካባቢ የኦሮሞን ህዝብ ትግል መደገፍ የራሳችሁን የሃይማኖትና ማህበራዊ ትግል መደገፍ ማለት ነው ጎንደር ውስጥ ተከብራችሁ ጎንደር ውስጥ አክሱም ውስጥ ሞስክ መስራት የምትችሉት የኦሮሞ ህዝብ ያከባቢውን የፖለቲካ ኢንፍሉዌንስ ላይ የሚገባው ሚና ሲጫወት ብቻ ነው ምክንያቱም አብዛኛው የናንተ ወንድሞች የሃይማኖት ወንድሞች ይሄ ማህበረሰብ ስለሆነ ይሄ መገንዘብ ወዛ ወሳኝ ነው የኦሮሞ ህዝብ ትግል ለረጅም ጊዜ ያደረገው ትግልና አሁን የኢትዮጵያ ሙስሊሞች የሚያደርጉት ትግል ይጋጫሉ ወይስ የትግል አጋር ናቸው የሚል ሐሳብ ያለው ነው እንግዲህ አንዳንድ በማህበረሰብ ውስጥ የተነሱ ጥያቄዎችን ለመመለስ የተደረገ ንግግር ነው በአጠቃላይ በኢትዮጵያ ውስጥም ሆነ በአከባቢው ውስጥ የእስልምና ሃይማኖትና የኦሮሞ ህዝብ ከጥንት ጀምሮ ሲደጋገፉና አብረው ሲሰሩ አብረው አንዱ ያንዱ ድል የሌላው ድል የሆነበት ያንዱ ሽንፈትና ያንዱ ክሽፈት ለሌላው አደጋ የነበረበት እንደሆነ የተናገርኩት አንዳንድ ያነሳዋቸው ምሳሌዎች አሉ። አንደኛው ምሳሌ እንደምታውቁት እስልምና በሰሜን አካባቢ ከገባ በኋላ ለ300 400 አመት ያህል እንደ መጤ ሲታይ የነበረበት የሚኖርበትም አካባቢ ብዙ ምርታማ ካለም ሆኖ የተነሳ የሚሊተሪና የማህበራዊ አቅሙ ደካማ ስለነበረ በፈለገው ጊዜ የነበረው የአክሱም መንግስት ከዛ በኋላም የነበሩት መንግስታት እንደፈለጋቸው ሲዘርፉት የነበረበት ለረጅም ጊዜ ህዝቡም ራሱ የሃይማኖት ተከታይ ራሱ እንደ እንግዳ ራሱ ሲያይ የነበረበት ሁኔታ እንደነበረ ይሄንን የለወጠው በ13ኛው 12ኛው ክፍለ ዘመን አካባቢ
በእስልምና ወደ ደቡብና ምስራቅ ደቡብ እንዲሁም ወደ ምዕራብ የኦሮሚያ አካባቢ በመስፋፋቱ አንደኛ ለማታማ ወደ ሆነና ምርታማ ወደ ሆነ አካባቢ መምጣቱ የኢኮኖሚ አቅሙን አጠናከረው ሁለተኛ የኦሮሞ ማህበረሰብ እንደምታውቁት በገዳ ስርዓት የተጠናከረና ራባዶሪ በሚባል የመከላከያ ኃይል ያለው ስለነበረ እስልምና ወደዛ አካባቢ መምጣቱ ጠንከራ የሆነ የማህበራዊ ቤዝ ነው የሰጠው ማህበራዊና ወታደራዊ ቤዝ ስለሰጠው እየተጠናከረና ግብር አልከፍልም ይላል ራሱን እንደ ሀገሬ ሀገሬ ነው የሚል ስሜት እየተሰማውና ከሌሎች በአካባቢው የነበሩ የክርስቲያኑም ሆኑ ሌሎች መንግስታት ጋር ወደ ፍጥጫ ውስጥ የገባበትና የራሱ ሉዓላዊነት ያስከበረበት ሁኔታ እንደነበረ በ16ኛው ክፍለ ዘመን በተደረገው በክርስቲያኑና በክርስቲያን መንግስት ወይም ደግሞ በአቢሲኒያ መንግስትና በሱልጣኔት በአደን ሱልጣኔት መካከል በተደረገው ግጭት ውስጥ ፖርቹጊዞች መጥተው ከዛ አካባቢ እስልምናን ጠራርገው ለማውጣት የነበራቸውን እድል ያስቀረው የኦሮሞ በስፋት ወደዛ አካባቢ መንቀሳቀስና ያለው የራባዶሪ የጦር ራባዶሪ እንግዲህ የኦሮሞ መከላከያ ኃይል ነው የመከላከያ ኃይሉ ነው ያ የመከላከያ ኃይል ወደዛ አካባቢ በመምጣት በማዕከል ላይ መጣ ወደ ሁለት ተከፍሎ ነው አንደኛው ወደ ምስራቅ በመሄድ የእስልምና ታሪካዊ ከተማ የሆነችውን ሐረርን ፎርቲፋይድ በማድረግ በኡለማዎቹና በራባዶሪ በጋዳ አመራሩ መካከል በተደረገ ስምምነት መሰረት አካባቢውን እዛ አካባቢ ያሉት ሙስሊሞች ሃይማኖታቸውን በነጻ እንዲከታተሉ ሆኖም ግን ከማንኛውም በኩል የሚመጣውን ጥቃት የኦሮሞው እንዲከላከልላቸው በማድረግ እስከ ጨለንቆ ጦርነት ድረስ ይሄ አግሪመንት በመቀጠሉ ሐረር ውስጥ አሁን ያሉት አብዛኞቹ ሙዚየሞችና አብዛኞቹ መጻሕፍት ተከብረው የቆዩት ሐረሪዎች ጥንካሬ ብቻ አይደለም የኦሮሞ ራባዶሪ ዲፌንድ ስላደረጋቸው ነው ለረጅም ጊዜ ይሄም በዛ አካባቢ መጠቃስ ያለበት ነው ወደ ሰሜን ሄደውና ወደ ጎንደር ሄደው የኦሮሞ ኃይል በጎንደር ሄዶ እዛ አካባቢ ያለው ያብሲኒ ኃይል ተጠናክሮ እንዳይመጣ በቁጥጥሩ ስር በማድረግ በዘመነ መሳፍንት ዘመን ጠንካራ የሆነ ኢንፍሉዌንስ ለነበረው እስልምና እንዲስፋፋና እንዲጠናከር ሚና እንደነበረው ይሄንን ምለው ምንድነው እዛ አካባቢ የኦሮሞ ኃይል የኦሮሞ ማህበራዊና ፖለቲካዊ ኃይል ለእስልምና መጠናከርና መስፋፋት ሚና እንደነበረው ማሳየት ያስፈልጋል አላሁ አክበር ዳገለ ቶማ ነገ ያና ጅራዳ ሲዲን ጃለን السلام عليكم ورحمه الله وبركاته ان شاء الله በዚሁ ያጠንክራችሁ الله سبحانه وتعالى ይሄንን መንገድ የከፈታችሁትን ለተክላላ ለሙስሊሙ উম্মা مفتيهም ያመጣ ድርጅት ያደርገው ان شاء الله ይሄንም ያስፈልገን ወንድሜ ሄደን ዴ ወንድሜ ጀዋር ማሻአላ ጀዋር ስለ ኦሮሞና ስለ ሙስሊሞች ግንኙነት ተናግሮ ነበር የኢትዮጵያ ሙስሊም ህብረተሰብ በትንሹ 50 ሚሊዮን ይሆናል ከዛ 50 ሚሊዮን ውስጥ 80% ኦሮሞ ነው አላሁ አክበር በምን ካልኩሌሽን ነው የሙስሊሙና የኦሮሞ ትግል ሊለይም ይችል አይለይም ጨርሶ እና አልহামዱሊላህ ረብል ዓለሚን እናንተ እኔ ሁሌም የምለው ነው በተለይ ኦሮሞ ህብረተሰብ ተደራጅቶ በእስልምናው ኮርቶ ሙስሊሙን ነጻ ካላወጣ የቀረው 20% የትም ሊደርስ አይችልም الله اكبر الله اكبر الله اكبر ايه سمبل ماثيماتكس نو